አሸባሪው የተነጎራሪ ኃይል ወራ ከፈጸመባቸው አካባቢዎች የዋግምራ ብሔረሰብ አስተዳደር አንዱ ነው። ጀግናው የዋግ ህዝብና ወጣቶች ከጸጥታ ኃይሉ ጋር አሸባሪ ቡድኑን አይቀጡ ቅጣት በመቅጣት አካባቢያቸውን ነጻ አውጥተዋል። የአማራ ክልል ባለሀብቶች በአሸባሪ ቡድኑ ጉዳት ለደረሰባቸው የህብረተሰብ ክፍሎች የዕለት ደራሽ ምግብ ድጋፍ አድርገዋል። የድጋፉ አስተባባሪ አቶ ሙልጌታ ቢያዝኔ ባለሀብቱ በሁሉም ነገር በግንባር በመገኘት ድጋፍ ለማድረግ ዝግጁ መሆናቸውንም ገልጸዋል። በማንኛውም ነገር በዚህ ድረሱ ሲሉን ለመድረስ ራሳችን ያዘጋጀን ስለሆነ ሁሉም ባለሀብት የአማራ ባለሀብት ከላይ እስከ ታች ድረስ ተዘጋጅቶ በማንኛውም ነገር በግንባር ድረስ በመሄድ እነሱም የሚሉን በማቅረብ ሁሉን ነገር እያቀረብን አብረን እየታገልን ነው ማለት እችላለሁ። ስለዚህ ዛሬ አሁን እነኚህ ጀግኖች እንደዚህ ስላደረጉ ከተማው ላይ ችግር አለ ስለተባለ ብቻ ጊዜም ስላልነበረን ለጊዜው በገበያ ላይ ያገኘው ነው ብቻ ነው የመጣሁት። ሌላውን ዝርዝር እንትላለን። ወደ 600 ኩንታል የሚሆን ዱቄት ለጊዜው ቶሎ አስቸኳይ ነገር ጋግሮ እንኳ መብላት ይቻላል ብለን ስለገመት እሱን ነው ይዘን የመጣ ነው። 15 ኩንታል ሽሮ፣ 5 ኩንታል በርበሬ እና 2 መኪና ሙሉ ወደ 600 ካርቶን የሚሆን ችራሊያ ይዘን መጠናል። ይህንን ነው ይዘን የመጣ ነው። እንግዲህ እናንተ በርቱ፣ በማንኛውም ነገር ከጎናችሁ ነን። ከዚህ የበለጠ ነገር ብዙ ነገር ከጎናችሁ ነን፣ እናመጣለን። እናንተ ብቻ በርቱ ለማለት ነው። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፈንታ ማንደፍሮ አሸባሪውን የትህነግ ወራሪ ኃይል በገባበት መቀበሪያው እንዲሆን በማድረግ የቀደመ አባቶቹን ታሪክ የደገመውን የዋግ ህዝብ አይበገሬነት በማወደስ አመስግነዋል። ድጋፉን ላደረጉ ባለሀብቶችም ምስጋና በማቅረብ በቀጣይ አሸባሪው የትህነግ ኃይል የአማራ መሬት መቀበሪያው እንዲሆን በማድረግ ነጻነታችን አስከብረን ለመኖር ሁሉም በአንድነት ሊቆም ይገባል ብለዋል ምክትል ርዕሰ መስተዳደሩ። በዚህ መስመርም በአካል በመገኘት ላደረጉት የክልሉ መንግስት ላቅ ያለ ምስጋና፣ ህይወታቸውን ጭምር ነው፣ ሀብታቸውን አይደለም። በየዘመኑ ባለ ሀብት ለክፉ ቀን ይደርሳል፣ ሀብቱን ነው የሚሰጥ። እነሱ ግን ህይወታቸውን ለመስጠት ቆርጠው ነው እየታገሉ ያሉ በየግንባሩ። በዚህ ቦታ ላይ በቀጣይነትም ነጻነታችንን አስረክበን ሳይሆን አስከብረን የምንኖር ህዝቦች መሆናችንን የወረረው ኃይል እንዲረዳው ተደርጎ ወራሪው የፈለገውን መሬት መቀበሪያው እንጂ መኖሪያው እንዳይሆን ያደረገ ጀግና ህዝብ ነውና ይሄ ትልቅ የታሪክ አጋጣሚ ነው። አንድነታችንን አበርትተን ወደፊት ኢትዮጵያን የምናስቀጥልበት ክልላችንን በዚህ በወራሪው ኃይል የተዘረፉ ሀብቶችንን እንደገና በጋራ ቆመን የፈረሱ መሰረተ ልማቶችን በመስራት የስራ ባህላችንን በማደስ ልማታችን የምናስቀጥልበት ዘመን ከፊታችን በቅርብ የተቀመጠ ስለሆኑ ለዛ ወጣቶችም፣ ነጋዴዎችም፣ የአካባቢው ማህበረሰብ አመራሩም ለዚህ ነው የምንዘጋጀው። የገቢዎች ሚኒስትር አቶ ላቃ አያሌው አሸባሪው የትህነግ ወራሪ ኃይል ለ30 ዓመታት ሲመራው የኖረውን ህዝብ ማንነት ባለማወቁ ዛሬ ላይ በገባበት መሬት ሁሉ እየተቀበረ ይገኛል ብለዋል። የክልላችን ህዝብ፣ የሀገራችን ህዝብ በአገር ጉዳይ ከመጣበት የግል ጉዳዩን ትቶ የድሮ አባቶቻችንን አበባል ተግባራዊ የሚያደርግ ነው። አመልክን በጉያህ ስንቅህን ባህያህ ይዘህ ተከተለኝ እንዳሉት አጼ ምኒልክ ዛሬም ተግባራዊ እያደረገ ያለው የክልላችን ህዝብም ሆነ የሀገራችን ህዝብ ይሄንን ነው። የሚያሳዝነው ወያኔ የሚመራውን ህዝብ ከሰላሳ ዓመት በላይ አለማወቁን ነው። ሲመራው ነበር፣ ግን በትክክል ህዝቡን አያውቀውም ነበር። አገሩ ከተነካ ህዝቡ ከተነካ ዳር እስከ ዳር ሆ ብሎ እንደሚነሳ እና የሚተነኩ ሰውን የሚወረውን አፈር ድሜ እንደሚያስገባ አለመረዳቱን ይህን ያህል አመት ሲመራ አለመረዳቱን ነው ማረጋገጥ የሚቻለው ማለት ነው። ዛሬም እየሆነ ያለው ይሄ ነው። ስለዚህ በአሁኑ ሰዓት በየትኛውም አቅጣጫ ይሄ ወራሪ ኃይል የትግራይ ወራሪ ኃይል እየተመታ ነው ያለ። የተንጠባጠበውን በተወሰነ አካባቢ ደግሞ ያለ የሌለ አቅሙን ለመጠቀም ጥረት እያደረገ ነው ያለ፣ ግን አይሳካለት። የአማራን ህዝብ ነጻነት ለማረጋገጥና ኢትዮጵያንም ለመጠበቅ የዋግ ወጣቶች መከላከያ ሰራዊትንና የአማራ ልዩ ኃይልን እንዲቀላቀሉም ጥሪ ቀርቧል።